ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የአሳ ወጥ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ወጡን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ዘይት፣ አሳ፣ በርበሬ፣ መከለሻ፣ ጨውና ቃሪያ ናቸው። በጋለ ድስት ላይ ሽንኩርቱንና ነጭ ሽንኩርቱን እናስገባና በራስ ውሃ እናበስለዋለን። ሽንኩርቱና ነጭ ሽንኩርቱ በራስ ውሃ እንደዚህ በስል ካለለም በኋላ በቂ ነው የምንለውን ዘይት እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱ ከዘይቱ ጋር እንደዚህ በደንብ ጥብስ ካለለም በኋላ በርበሬያችንን እናስገባና ውሃ ምንም ሳናስገባ አብረን እናቁላላቸዋለን። የበርበሬው መጠን እንደየምርጫችን ነው የምናደርገው። አነስም ማድረግ እንችላለን። እኔ ትንሽ በዛ አድርጌ ነው የምሰራው። በርበሬው ምንም ውሃ ሳናስገባ እንደዚህ በደንብ ካቁላላ ነው በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ በቂ ነው የምለውን ጨው አስገባለሁ። ቲማቲሙን እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ መከለሻ እናስገባለን። አሁን ደግሞ አሳውን እናስገባለን። አሳውን ካስገባን በኋላ እሳታችንን በደንብ መቀነስ አለብን። አባንዲ ፍርስርስ ስለሚል ብዙ ሰዓት ሲነካው እሳታችንን ቀንስ አድርገን እናበስለዋለን። አሳው ልክ እንደዚህ መብሰል ሲጀምር
በምናማስልበት ሰዓት በጣም መጠንቀቅ አለብን። በአንድ ፍርስርስ የማለት ባህሪ ስላለው ቀስ እያለን እያገላበጥን እናማስለዋለን። አሁን ደግሞ ለጣዕም የስጋ መጥበሻ ቅጠል አስገባለሁ። ካላገኘን አለማስገባትም እንችላለን። በመጨረሻ የሚያዘጋጀውን ቃሪያ አስገባና ከእሳት አወጣዋለሁ። ይህን ይመስላል የኔ ምርጥ የአሳ ወጥ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።